በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በቸርነቱና በምሕረቱ ጠብቆ በፍቅር ሰባስቦ ለድኅነት ለመንግስተ ሰማያት የጠራን አምላካችን ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ምክንያተ ድኅን እናታችን ቅድስት ድንግል ማርያም በስላሴ ዘንድ መወደድን፣ በመናፍቃን መፈራትን፣ በወዳጆቿ ሁሉ ደግሞ የመወደድን ግርማ ያተረፈች እናታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይድረሳት። ከማለዳ ጀምራችሁ በተለያየ አገልግሎት ለቆያችሁ ላረፈዳችሁ ለሁላችሁም የሕይወትን ቃል ያሰማልን፣ የሕይወትን ቃል ያሰማልን፣ ተስፋ መንግስተ ሰማያትን ያወርስልን። እንደ አምላካችን ቅዱስ ፈቃድ አንድ መዝሙር እንዘምራለሁ። እስመ ሐረያ እግዚአብሔር ለጽዮን ወአደራ ትኩኖ ማህደሮ ዛቲ ይእቲ ምዕራፍ የለአለ መዝሙሩን በስመ ስላሴ ይዘምራሉ። የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንደ ተስፋለ ቃል ማርያም ልበልሽ። በምን አንደበቴ እንደ ተስፋ አለ ቃል ማርያም ልበልሽ። የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። በምን አንደበቴ እንደ ተስፋ ቃል ማርያም ልበልሽ። ምድርና ሰማዩ ታምርሽን ይንገሩ፣ ፍጥረታት በሙሉ ስላንቺ መስክሩ። ተነግሮ የማያልቅ ድንቅ ነው ስራሽ። ድንግል ሆይ እናቴ አምሳያ የለሽ። ማርያም ድንግል ረዳቴ የምትደርሽልኝ ስልሽ በጭንቀቴ ታምርሽን በዓይኔ አይቻለሁ። ጽዮን ሆይ ስልሽ ድንግል ሆይ እጠግባለሁ። የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። የያሬድ ዜማ ድንግል እመቤቴ ስጦታዬ ነሽ። በምሽ ትውልዱ በሙሉ ለምስጋና ይቆም ባንቺ ስለሆነ የቀረለት መርገም። አዳም ከነ ልጁ በሰማይ በምድር ማርያም ማርያም ይሄ በታምርሽን ይናገር። ጨለማው ከፊቴ ተገፈፈ ማርያም በምልጃሽ ልብ ያረፈ። ከጎኔ ነይ ስልሽ እጽናናለሁ፣ እሳት ገደሉን ሁሉንም አልፈዋለሁ። የያሬድ ዜማ
ስጦታዬ ነሽ የያሬድ ዜማ ድንግል እመቤቴ፣ ስጦታዬ ነሽ በምን አንደበቴ እንድትስባለ ቃል ማርያም ልበልሽ በምን አንደበቴ እንድትስባለ ቃል ማርያም ልበልሽ። መዝሙሩን በስመ ስላሴ ዘምራለሁ።